ናይጄሪያዊ ነህ ተብለሃል። ምን ትላለህ ለዚህ መልስ? ናይጄሪያዊ ናይጄሪያዊ እና ደግሞ ሱዳናዊ ጥቁር አሜሪካ ተብለሃል። ምን ላረጋግጥላችሁ? አላውቅም እንግዲህ በምን እንደምታረጋግጥ። በምን የተረሳ እንደዛ የተባልክ ይመስልሃል? ቀይ ስለው ቀይ ስ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ እንደምትመለከቱት ድሪያይን ለብሼ ነጠላይን ለብሼ ለባለቤቴ ቡና ላፈላ ነው። ተኝቷል እሱ አሁን። ትላንትና ደክሞት ቀኑ ሙሉ ስራ ውሎ ነው የመጣው። ማታ ደግሞ ቤት ውስጥ የሚሰራው የራሱ ስራ አለው። እሱ ሲሰራ ነው ያደረው ለሊቱ ሙሉ። እና ባለቤቴ ጸባይ ሲኖረው የሚደረግለትን ነገር ነው ዛሬ የማሳያችሁ። በጣም ቆንጆ ቁርስ አዘጋጅለታለሁ። እሱ የሚወደውን አይነት ቁርስ አዘጋጃለሁኝ። ከዛ በተረፈ ቡና ይወዳል ባለቤቴ፣ በጣም ቡና ይወዳል። ግን ስላችሁ ቡናው ሳይሆን የሚወደው ሴሬሞኒው ነው የሚወደው፣ አዘገጃጀቱን። በተለይ በተለይ ደግሞ ድሪያ ለብሶ በስነስርዓት ልክ እንደ አገር ቤት ኮስኮስ ተብሎ ቡና ሲፈላለት እጅግ በጣም ይወዳል። ዛሬ ደግሞ እሱ ከሚወደውም አልፌ እንደዚህ ነጠላዬን ጣል አድርጌ ቡና አፈላለታለሁኝ፣ ጎዘጉዛለሁ፣ ቆንጆ ቁርስ ሰራለታለሁኝ። እንደምትወዱት እንደምትጠቀሙበት ተስፋ አደርጋለሁኝ። እንደዚህ ለሚደክሙ ባሎች 24 ሰዓት እኛ ተኝተን እነሱ እየሰሩ፣ በዛ ላይ ደግሞ የእውነት ነው የምላችሁ እኛ ተኝተን እኛ እንዳንረበሽ ብሎ ገራጅ ውስጥ ቁጭ ብሎ ነበረ ሲሰራ ያደረው እና ጠዋት ስነሳ በጣም አሳዘነኝ። እግሩ ሁላ ቀዝቅዞ እንዴት እንደዚህ ታደርጋለህ ብዬ ተቆጥቼው፣ ስለዚህ ሞቅ ላደርገው ቡና ላፈላለት አሰብኩኝ ማለት ነው። አብራችሁን ቆዩ። ሰብስክራይብ አድርጋችሁ ደግሞ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደወል ምልክቷን የመጀመሪያን ኦል የምትለዋን መጫናችሁን አትዘንጉ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ወደ ስራችን ስንገባ በመጀመሪያ ዳቦ ልጋግር። ማታ አብክቼ አሳድሬ ያለሁኝ ዳቦዬ ኩፍ ብሏል። ይሄ ስጋ ዳቦዬ በደንብ ኩፍ ብሎ ነው ያደረው ለሊቱም ሙሉ። እንግዲህ እርጎ ስለሰራሁኝ ቆንጠጥ ያለ ዳቦ እንዲሆንልኝ ረጅም ሰዓት እንዲቆይ አድርጌዋለሁኝ። ሊጤ እንደምታዩት በደንብ በደንብ ኩፍ ብሏል። እዚህ ጋር የመጋገሪያ ዕቃዬን አዘጋጅቻለሁኝ። እንዳይዝብኝ ከስር ዘይት ቀብቸዋለሁኝ በደንብ አድርጌ። ከዛ ሊጣችንን ወደ መጋገሪያ ዕቃችን እንገለብጣለን። ዳቦችን በማር አድርጌ በወተት በእንቁላል አድርጌ ነው ያቦካሁት። እንዲሁም ደግሞ ትንሽ ሲነመን ፓውደር አድርጌበታለሁ። እጅ እንዳይስብኝ ትንሽ ውሃ አደረግበትና በደንብ አድርጌ ቅርጸት ይዘዋለሁኝ። ሽታው በደንብ እንደ ቆበጠጠ ያስታውቃል። ቁርጥጥ ያለ ዳቦ ይሸታል። እዚህ ጋር እንቁላል አዘጋጅቻለሁ። እንቁላል መቀባትም አለመቀባትም እንችላለን። እኔ ግን ላዩ ቀይ እንዲሆንልኝ የሆነ ኬክ እንዲመስል እንቁላል መቀባት እፈልጋለሁ። ወይም ካልፈለጋችሁ አለመቀባት ትችላላችሁ። ከስር ውሃ ካረጋችሁበት ኦቨናችሁ ስጨምሩት በትንሽ የማብሰያ ነገር ውሃ ከስር ብታረጉበት እሱ ራሱ ከላይ ቆንጆ የሆነ ክርስፒ የሆነ እንዲሆን ያደርግላቸዋል። ይሄኛውም ልክ እንደዛ ከላይ ቆንጆ የሆነ ኬክ የመሰለ ዳቦ ያደርግልናል እንቁላሉ ማለት ነው። እንቁላል መቀባት እንችላለን ልክ እንደዚህ። እንደዚህ እንቁላላችንን ቀብተን ከጨረስን በኋላ ኦቭኔ 375 ዲግሪ ላይ ለኩሽ አዘጋጅቻለሁኝ። ወደ ኦቭናችን ለ30 ደቂቃ እናስገባዋለን። ምንም ኩፍ እስኪል አልጠብቅም። ኦቭኔ ገና አሁን የለኮስኩት ኦቭኑ እስኪሞቅ ድረስ በሙቀቱ ራሱ ቶሎ ብድግ ብሎ እንዲነሳ ያደርግልናል። ወደሚቀጥለው ስራ ይሄዳለሁኝ። እንደነገርኳችሁ ባለቤት ተኝቷል። እሱ ሲነሳ ነው ቡና መቁላት የምፈልገው። አሁን ለቁርስ ቆንጆ የሆነ የሚጣፍጥ እሱ የሚወደውን እንቁላል በስጋ በአትክልት አድርጌ አዘጋጃለሁኝ። አብራችን ቆዩ። ቀይ ሽንኩርት አዘጋጅቻለሁ። ባሮ ሽንኩርት ነው ቀይ ሽንኩርት አልኩኝ። ነጩ ባሮ ሽንኩርት ነው። መጥበሻውን እጥዳለሁ። ከዛ ሽንኩርታችን ይደቅ አድርገን እንከትፋለን።
ሶሳችንን እንጨምራለን። ሽንኩርታችን እየበሰለ እዚህ ጋር ቲማቲም አዘጋጅቻለሁ። ቲማቲም ስንከት ሁሉ ጊዜ ሞረድ ነው የሚባለው። ይሄ ጥርስ ያለው ቢላዋ እንደዚህ ጥርስ ባለው ቢላዋ በነከተፍ ወዳው ያፋጥነልናል። ጥርስ የሌለው ቢላዋ ቲማቲም ለመከተፍ ያስቸግራል። ስለዚህ ጥርስ ባለው ቢላዋ ሲሆን እጅግ በጣም ቀላል ነው። ቲማቲም ከተፈ ያዘጋጅቻለሁ። ወደ ሽንኩርታችን ጨምርና አብረን እናበስለዋለን። ገና ስጋ እንጨምርበታለን። ስለዚህ በደንብ ብስል እናደርገዋለን። ቲማቲሙና ሽንኩርቱን አንድ ላይ በደንብ አድርገን እናቆላለዋለን። እዚህ ጋር ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። በደንብ ጭፍጭፍ አድርገን እንጨምርበታለን። ሽንኩርታችንና ቲማቲማችን በእንደዚህ መልኩ እየተቆላላ ነው እንደምታዩት። ዳቦአችን ደግሞ በእንደዚህ መልኩ እየደረሰ ነው። ነጭ ሽንኩርታችንና ዝንጅብላችን በደንብ ድቅቅ አድርጌ አዘጋጅቻለሁ። ከዛ እንጨምራለን። ከዛ አብረን ለትንሽ ደቂቃ እናቁላለዋለን። ትንሽ ቆንጆ በርበሬ ጨምርበትና በትንሽ ደቂቃ እናቁላለዋለን። ከዛ አሁን ስጋውን መጨመር እችላለሁ። መጀመሪያ ግን ዳቦዬን ቼክ ላድርግ እንዳያርብኝ። ዳቦአችን እንዴት እንደሚያምር ተመልከቱት። መሃሉን ወግቼ ቼክ አደርገውና መድረሱን አለመድረሱን እናየዋለን። ዳቦአችንን ቼክ አድርጌው ትንሽ ሳይቀረው አይቀርም። ስለዚህ አንድ 10 ደቂቃ ጨምሬ አበስለዋለሁ። ይሄ በቅቶታል፣ በደንብ ተቆላልቷል። አሁን ስጋችንን እንጨምራለን። ስጋ የተፈጨ ስጋ አዘጋጅቻለሁ። እንጨምርና እንዳያያዝብን ቶሎ ቶሎ እንደዚህ ማፈራረስ አለብን። ቶሎ ቶሎ ካላፈራረስ ነው እንደነበረው ነው የሚሆንብን፣ ይያያዝብናል። በደንብ ፍርፍር ያለ እንቁላል በስጋ አይሆንልንም። ስለዚህ በደንብ አድርገን እንደዚህ ማድረግ አለብን። ዛ የኔ ባል ሻይ እጅግ በጣም ይወዳል። የወተት ሻይ ነው የሚወደው። ዳቦ ጋር ከእንቁላል በስጋው ጋር አብሮ ይሄዳል ብዬ ስላሰብኩኝ ቡና በኋላ ነው የምንጠጣው፣ ቁርስ ከበላን በኋላ። ከጎን በዳቦ በእንቁላል በስጋ የሚያወራርድበት ደግሞ ሻይ አፈላለታለሁኝ። ቆንጆ የሆነ የወተት ሻይ በዝንጅብል፣ በጦስኝ፣ በመጥበሻ ቅጠል አድርጌ ምርጥ ሻይ ነው ማፈላው። ከዚህ በፊትም ነግሬያችሁ ሻዩን ስታፈይ አሳይን ብላችሁኛል። እኛ ቤት ልጆቼም ባለቤቴም እጅግ በጣም የሚወዱት ሻይ ነው። በየቀኑ ኦልሞስት በየቀኑ የምናፈላው ሻይ ነው። በወተት እጅግ በጣም ይጣፍጣል። ሞክራችሁ የማታውቁ ከሆነ ሞክሩት። ስለዚህ እዚህ ጋር ትንሽ ውሃ አድርጌ ድስጤን ጥጃለሁኝ። ውሃችን ሲፈላ ነው ወተት የምንጨምረው። ሁሉንም ግብዓቶች ከጨመርን በኋላ መጨረሻ ላይ ነው ወተት የምንጨምረው። ነገርኳችሁ። እዚህ ጋር የመጥበሻ ቅጠልና ዝንጅብል አዘጋጅቻለሁኝ። ዝንጅብል ይሄ ሁሉ አልጨምርም፣ ግን ዝንጅብል በርከት ሲልበት ነው የሚወደው። ስለዚህ ዝንጅብል በርከት አድርጌ ጨምራለሁ። ዝንጅብል ለጤናችንም እጅግ በጣም ጥሩ ነው፣ በተለይ ለዳይጀሽን። እንደዚህ ምግብ ከበላን በኋላ ዝንጅብል መጠቀም በጣም ጥሩ ነው።
መጥሻጣጣኔ ይሄ ስለሚበዛብኝ ነገር ሲበዛ ይመጣል እንዳይበዛብኝ ይሄንን ሻይ ውስጥ ጨምራለሁ። ይሄንን ደግሞ እንቁላል በስጋችን ውስጥ እንጨምራለን። ዳቦአችን እንደምትመለከቱት ደርሶ ወጥቷል። ይሄንን ይመስላል። ዝንጅብላችን በሚታዩት መልኩ ይሄው እንደዚህ ጭፍጭፍ አድርጌ ያዘጋጀዋለሁኝ። ወደ ሻያችን ውስጥ እንጨምራለን። ሻያችን ከጎን እየፈላ ነው። ቀረብ አድርጌዋለሁ በደንብ እንዲታያችሁ። ዝንጅብላችን በደንብ ጭፍልቅ አድርጌ ያዘጋጀዋለሁኝ። እንጨምራለን። አንድ የቀረፋ እንጨት እንጨምራለን። ጦስኝ ወይም ደግሞ ታይም እንጨምራለን። ደረቅ ጦስኝ ያለኝ እዚህ ጋር እንጨምራለሁ። ሲያና ተነስታ እንግዲህ ከስርስሬ እየለፈለፈች ነው። ከዛ የሻይ ቅጠል እንጨምራለን። በወተት ስለሆነ ትንሽ ሞቅ አድርገዋለሁኝ። ቡና ይመስላል። ጥቁር የሻይ ቅጠል ነው፣ ብላክ ቲ። ውሃ በጣም በትንሹ ነው የጨመርኩት። ወተቱ እንዲበዛ ስለምፈልግ ነው ውሃውን በጣም በትንሹ ያደረኩት። ወተት በርከት አድርገን እንጨምርበታለን። ስኳራችን እንጨምራለን። ስኳር ጨምራለሁኝ፣ የሚበቃን ያህል እንደ ፍላጎታችን እንደ ቴስታችን እንጨምራለን። ስኳር ወተት ስለምጨምር ነገርኳችሁ፣ ወተት በርከት አድርጌ ስለምጨምር ነው ስኳር በርከት አድርጌ የጨመርኩበት። ወተታችን እንጨምራለን። ወተቱ ከውሃው ጋር አንድ ላይ ስንጨምረው ድስጣችን ይዝብናል። ስለዚህ በመጨረሻ ብንጨምረው ወተታችን በጣም ጥሩ ነው። ሁሉንም ነገር ከጨምርን በኋላ ካዋሃድን በኋላ ወተታችንን ብንጨምር ጥሩ ነው እና የሻይ ማንቆርቆሪያ አለኝ። ነገር ግን የሻይ ማንቆርቆሪያችን ውስጥ የወተት ሻይ ስናፈላበት የሻይ ማንቆርቆሪያው እቺ ማንቆርቆሪያዋ አለች አይደለ? ከጫፏ ያቺ እቺ ጡጦዋ በቀላሉ ልናጥባት አንችልም። ወተት ደግሞ ሲቆይ የመጣበቅ የሆነ ውስጥ እንትን የማለት ባህሪ ስላለው በዚህ አላፈላም፣ በድስት ነው ማፈላው የወተት ሻይ። በእንደዚህ መልኩ እሳታችንን ቀነስ አድርገን በደንብ ትክትክ እንዲል እናደርገዋለን። ቀነስ ብሎ ሳይገነፍልብን እያየን እናፈላለን የወተት ሻያችንን። ቤታችን ደርሷል። እዚህ ጋር እንቁላል አዘጋጅቻለሁ። እንቁላችንን በደንብ መተን እንጨምራለን። ስጋችን ይኸው ልክ እንደዚህ ሳይደርቅብን እንቁላችንን እንጨምራለን። ሻያችንም ከጎን እየፈላ ነው። ሳራችንም እንዳያያዝብን ቶሎቶሎ እያለን በልበጥ በልበጥ እናደርገዋለን። እንቁላሌ በጣም ድርቅ እንዲልብኝ አልፈልግም። በዳቦ ስለሆነ የሆነ ድርቅ ሲል ያስጠላል። ስለዚህ እንዳይደርቅብኝ እሳቴን ካሁኑ አጠፋለሁኝ። ከዛ ቅድም ቲማቲሙንና ሽንኩርቱን ስጠብስ ትንሽ ጨው ጨምሬበት ነበረ። አሁንም ትንሽ ጨምርበታለሁኝ፣ ያንሰዋል በእርግጠኝነት። እዚህ ጋር ቃሪያ ከትፌ አዘጋጅቻለሁ። ቃሪያችን እንጨምራለን። ይሄ የማያቃጥለው ቃሪያ ነው። ምርጫችን ከሆነ የሚያቃጥለውን ቃሪያ መጨመር እንችላለን። ከዛ በደንብ አድርገን እንቀላቅላለን። እሳታችን ኦልሬዲ አጥፍቼዋለሁ። በሙቀቱ ነው በቃ የቀረው ለማበስለው። ኦልሬዲ በስሏል፣ በቃ ደርሷል፣ በቅቶታል። ወደ እቃችን ገልብጠን ዳቧችን ቆርሰን ገበታችን ላይ እንገናኝ። ቁርሳችን ይኸው በእንደዚህ መልኩ ተቀራርቦ ሬዲ ሆኗል። እንደምትመለከቱት ዳቧችን ይኸው በትኩሱ ይሄንን ይመስላል። ሲያና አር ዩ ሬዲ ቱ ኢት? ሬዲ ኖ ኢት ያ ኢት ኢት ያም ያም ሲሲ ሲት ፈርስት ሄሎ ሃውስባንድ ጉድ ሞርኒንግ። ናይጄሪያዊ ነህ ተብለሃል፣ ምን ትላለህ ለዚህ መልስ? ናይጄሪያዊ እና ደግሞ ሱዳናዊ ጥቁር አሜሪካ ተብለሃል።
ምን ላረጋግጥላችሁ? አላውቅም እንግዲህ በምን እንደምታረጋግጥ። በምን የተረሳ እንደዛ የተባልክ ይመስላል? ቀይስ ያ ቀይስ ነው እንግዲህ አይደለ? አይ ኖ ቅላት ነው እንደዚህ ቅላትን ሱዳናዊ ያስባለ ካይ ነው። ለማንኛውም ይሄው ሃፒ ፋዘርስ ዴይ። አባቶች ቀን እንደሆነ አጣቀ አረባክ በማ ሲያና ከሚር ሲያን ቁርስህን ለማንኛውም ሻይ ቆንጆ ወተት ሻይ አፍልቻለሁኝ። እንቁላል በስጋ ትኩስ ዳቦ ያም ያም ሲሲ በጥባጭ። ዛሬ አንተ ሰርግ የምትደረግበት ቀን ነው። ሰርግ የምትደረግበት እንቅልፍ ግን ወጣልህ ተኛክ? ሲሲ ምን አነሳ? ጨው ሚጥሚጣ በርበሬ ዛሬ እኔም በትንሹ ጠጣለሁ። ዝቅሽቃዋ በማኪያቤ ይበቃል። ዝቅሽቃዋ ጋር ግን ዝቅሽ ቶሎት በማኪያቤ ምን ማለት ይፈቃለሁ? እንደዚህማ መቀመጥ በአማች ቤት ማለት ነው። እንደዚህማ መቀመጥ ግን ዘግቶ ያለ ሐሳብ ያለ ጭንቀት መቀመጥ በአማች ቤት ይባላል። ለዛሬ ይዤላችሁ የመጣሁት ስራ ይሄን ይመስል ነበረ። እንደወደዳችሁት እንጠቀማችሁበት ተስፋ አደርጋለሁኝ። ባለፈ እንዳያችሁት እሱ ተንከባክቦኝ ነበረ። ዛሬ ደግሞ እኔ በተራዬ በረፍት ቀኑ በደንብ አድርጌ ተንከባክቤዋለሁኝ። እንደዚህ ሃርድ ወርከር ሆነው ሚስቶቻቸውን ልጆቻቸውን ለሚንከባከቡ ባሎች ይሄም ያሳቸዋል። እውነት ለመናገር አንድ ያህል ተንከባክቤዋለሁኝ ብዬላችሁ ራሴ ላገን ሳይሆን አትሊስት በረፍት ቀናቸው እንደዚህ መንከባከብ ሽሩሩ ማለት እንደኔ ባል ባልችልም ራሴን ለመስቀል ብዬ ነው። እውነት ለመናገር እውነት ሽሩሩ መባልም ያሳቸዋል። እንደነዚህ አይነት ባሎች እኔ ባለቤት እኔ ወጥቼ እንድሰራ በፍጹም አይፈቅድልኝም ስላችሁ የሆነ ተጭኖ ምናምን ነገር ሳይሆን ቤት ውስጥ የምሰራውን ስራ ከልጆቼ ጋር ወደዛ ወደዚህ ስንጎዳጎድ አይቶ አንቺ ቤት ውስጥ ቆረሽ የምትሰሪው ስራ እኔ ውጪ ወጥቼ ከምሰራው ስራ ይበልጣል፣ ስለዚህ የቤቱ ስራ ይበቃሻል፣ አይ ዊል ቴክ ኬር ኦፍ ኤቭሪቲንግ ብሎ ነው እኔ ቤት ውስጥ ቁጭ ብዬ ልጆቼን እነዚህ እያሳደግኩኝ ራሴን ፀጉሬ ምን ስለምውለው እሱ በሚያደርገው ነገር ነው። እና በተቻለ መጠን እንግዲህ ቤት ውስጥ ሲመጣ ለማስደሰት ጥረት አደርጋለሁኝ። ሌላ ነገር ማድረግ ባንችል ከስራ ሲመጡ ጥሩ ፊታችንን ፈገግታችንን ቢያዩ ባሎቻችን ጥሩ ነው ብዬ አስባለሁ። አቅም ይሆናቸዋል፣ ሞራል ይሆናቸዋል።
በተቻለን መጠን ፈገግ ብለን ቤታችንን አስተካክለን ያለንን ነገር ቤት ለፈራውን ነገር አቀራርበን ብንጠብቃቸው እጅግ በጣም በጣም ጥሩ ነው ይያስባለሁኝ። ደሞ ክፍያውም ከነሱ ዘንድ ሳይሆን ከእግዚአብሔር ዘንድ ነው የምናገኘው። ሚስት ለባሏ ዘውድ ናት ማለት እንግዲህ ጭንቅላት ላይ ተቀመጣለች ወይ ደሞ ልክ እንደ ዘውድ በቃ ተሸክማት ይዞራል ማለት አይደለም። ሚስትም ደግሞ የድርሻዋን መወጣት አለባት ይያስባለሁኝ። ትንሽ ቆየት ያለ ስቶሪ አንድ ሰው ምን አለ ምንድነው መስራው ምን እየሰራክ ነው ምናምን ብሎ ጠየቀው ባለቤቴን። ባለቤቴም ስራው ነገር ነገረው። እኔ ደግሞ ጠየቀኝ ምንድነው መስሪው ብሎ ሲለኝ የቤትም ቤት ላይ ልጆችን አሳድጋለሁኝ አልኩት። እና ምን ቢለኝ ጥሩ መሰላችሁ? ታዲያ እሱ በሚያመጣው ገንዘብ ብቻ ነው ቢል የምትከፍሉት? አንቺ በቃ ቤት ውስጥ ነው ቁጭ የምትዩ አለኝ ማለት ነው። እውነቴ ነው ብላችሁ ተነስቼ ባልቀው ደስታዬን አልችልም ነበረ። ምክንያቱም የቤት እመቤት ማለት ቁጭ ብላ የምትውል ሴት እመቤት ሆና እግሯን ዘርግታ ታጥባ ጥፍሯ እየተቆረጠላት እየተሞረደላት የምትውል ሴት ማለት አይደለም። ጥፍሯ እየተሰባበረ የኔ ጥፍሮች አሁን ባሳያችሁ ከተሞረዱ ዘመናት አልፏቸዋል። እውነቴ ነው የምላችሁ ባገኘው ሰዓት ቆረጥ ቆረጥ አደርጋቸዋለሁኝ። ከዛ በተረፈ ወደ ልጆቼ ወደ ቤቴ ስል ስንጎዳጎድ ባለቤቴ ከወጣበት ሰዓት ጀምሮ እስኪመለስ ድረስ አላማረርም። በጣም ደስተኛ ሆኜ ነው የምሰራውን ነገር የምሰራው ቤቴ ውስጥ። እግዚአብሔር ይመስገን በጣም ጤነኛ ፋሚሊ፣ ጤነኛ ቤተሰብ አለኝ። ከሁሉ በላይ ደግሞ እሱ ነው። ልጆቻችን እኛ ባለቤቶቻችን ጤነኛ ሲሆኑ ነው ትልቁ ነገር። እና አንዳንድ እናቶች እንዴት እንደሚሰቃዩ ስታዩ በተለያየ ምክንያት በተለያየ በሽታ ልጆቻቸው ተይዘው ከልጅነት እስከ እውቀት ድረስ ልጆቻቸው ተሸክመው የሚሄዱ እናቶች ስታዩ እግዚአብሔርን ማመስገን አለባቸው። ቤት ውስጥ ዕቃ ስላጠብን፣ ቤት ስላጸዳን፣ ለልጆቻችን ስለኖርን ተጎዳን ብለን ማሰብ የለብንም። እግዚአብሔርን ማመስገን መቻል አለብን። እጅግ በጣም ደስተኛ ሆኜ ልጆቼን ሰርቪስ አደርግ፣ ባለቤቴን ሰርቪስ አደርግ፣ በሁሉ ነገር ደስተኛ ሆኜ ነው የማደርገው። እግዚአብሔር ይመስገን። እግዚአብሔርን ማመስገን አለብን ባለን ነገር። የዛሬ መልእክቴ ነው። ባሎቻችን እንንከባከብ። የሰው ባል እያየን የእኔ ባል እንደዚህ በሆነ የእኔ ባል እንደ ኤኬሌ ባል በሆነ ሳይሆን ማለት ያለብን እግዚአብሔር የሰጠንን የእኛን ባል ተንከባክበን ወደምንፈልገው አቅጣጫ በጥበብ በእውቀት ማምጣት እንችላለን። ስለዚህ እግዚአብሔር እንግዲህ ይህንን ለማድረግ ጸጋውን ያብዛልን። ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበር። እንደወደዳችሁ ተጠቀማችሁበት ተስፋ አደርጋለሁ። ሰብስክራይብ አድርጋችሁ በድጋሚ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ። አዳዲስ ቪዲዮችን ስለቅ ደግሞ ወዲያው እንዲደርሳችሁ የደወል ምልክቷን የመጀመሪያን ኦል የምትሏን መጫናችሁን አትዘንጉ። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።